ሳደር ስሙን አልጠቅስም ግጭት ከመፈጠሩ በፊት ወደ መቀሌ ሄዶ ደብረፂዮንን ያነጋግረዋል ባክን ዲስካሌት አድርጉት ይሄንን ጉዳይ ይቅር የግጭት ብሎ እና የመለሰለት መልስ አትቸገርኛ ሁለት ሳምንት ሶስት ሳምንት አይፈጅብንም ካሸነፍናቸው በኋላ ድርድር እናረጋለን የሚል እነሱ ያባላን ያጋደል ይሄ መንግስት ወደቀሽ ይውደቅ ችግር የለው ሚባላ ህዝብ ምን ያደርግላቸዋል እንኳን ሚባላ ህዝብ የቆመ ፕሮጀክት ምዮች እንቅላታችን እንኳ ዞረ ሀገር ያፈረስክ መራለው ማለት ዋጋ የለው ይሄ በሁሉም የኢትዮጵያ አካባቢ የሚታይ በሽታ ነው የተወሰነ አካባቢ ያለን በተለይ መሃል ላይ ያሉ የሚጮህ በጣም የሰፋ ነገር ቢያነሱ እባካችሁን ከዚህ እንውጣ ብዙ በቂ ችግር አለብንኛ በቂ የሆነ ተጨማሪ ችግር አንጨምር ኦሮሞ አይጠቀም አማራ አይጠቀም ጉራጌ አይጠቀም በመባላት አንጠቀም እንቀብራለን እናለቅሳለን የሰው ቤተሰብ እናፈርሳለን ከዛ ደግሞ ህይወት ይቀጥላል ከእንደዚህ አይነት ጉዳይ ብንወጣ ጥሩ ነው ይሄ ጭንቅላት የሚያዞር እና ለመኖር ለመስራት የማይመች ሞራል የሚነካ ነገር ስለሆነ እባካችሁን ሰከን ብለን በእናስብና ለጥላቶቻችን ሲሳይባን ሆነ ኦሮሞና ማራን ለማባላት ገንዘብ ግዜ ምናምን ሰውቶ የሚሰቃዩ ኃይሎች እንዳሉ ይያወቃችሁ በተቀደደ ቦታ ውስጥ የምትገቡ ፖለቲከኞች አማራሮች ሰዎች ትገርሙኛላችሁ ነው ስትፈልጉ በራሳችሁ ግዜ ብትጣሉ ባልከፋ እነሱን ካላባላን በዚህ ሀገር ምን ፈልገውን ነገር አናሳካም ለሚሉ ኃይሎች እድል መስጠጥሩ አይደለም እና ማስተዋል ጥሩ ነው ኦሮሞ የሚሞት አማራ የሚሞት ጉራጌ የሚሞት ጉዳቱ ለኢትዮጵያ ነው ለኢትዮጵያ ነው በዛ መንፈስ ያሰብን የዜጎቻችን መጎዳት መበደል መደፈር መዘረፍ እኩል የሚያሳዝነን ካልሆነ የጋራ ሀገር ልንገነባ አንችልም ይሄ ፖለቲከኛው አመራሩን ይጨምራል ባካችሁን ሰከን ብላችሁ ይሄ ሀገር የ80 ብሔር ብሔረሰቦች ሀገር እንደሆነ ሁሉም በእኩል ከኖረ ብቻ ኢትዮጵያ እንደምታድግ እንደዛ ብናስብ ጥሩ ይሆናል ከህግ ማስከበር ዘመቻው ጋር ተያይዞ አንዳንዶች ጦርነት ሰላምን ለማምጣት ይካሄዳል ይላሉ ራሱ ሰላምን ለማምጣት ጦርነት ይካሄዳል ፍትህን ለማምጣት ጦርነት ይካሄዳል የአገር ሉዓላዊነት ለመጠበቅ ጦርነት ይካሄዳል ለጦርነት የተለያየ ስም እየሰጡ የጦርነቱ የመጨረሻ ውጤት ለሰላም ለፍትህ ስለሆነ ነው የተደረገው የሚል ነገር ያነሳሉ። በማንኛውም መመዘኛ ግን ጦርነት ሲታሰብም ሲሰራም ሲጠናቀቅም ጥፋትና ኪሳራ እንጂ ጥቅም የለውም። ጦርነት አንድ ነገር ብቻ የሚጠቅመው የጦርነት ጥሩ የሚታየው ካለመጀመር ብቻ ነው። ከጀመርክ ውርደት ነው ከጀመርክ ሞት ነው ከጀመርክ ዘረፋ ነው ጦርነት ስፕሪቱ በራሱ ፍራቻን ጥላቻን መገፋፋትን የሚፈልግ ነገር ነው ጦርነት ጥቁር ጥላ ነው በዚህ ምክንያት ነው ታስተውሱ ቆነ ለዘመን መለወጫ የትግራይ ህዝብ የጥይት ድምጽ እንኳን አያስፈልገውም በቃው በቂ ጥይት ድምጽ ሰምቷል ባካችሁን የሚል ፓብሊክሊ እዚህ ምክር ቤት በተደጋጋሚ በሚስጥርም ለነሱ በሽምግልና ብዙ ጊዜ ሞክር ያለው ብዙ ጊዜ ጥይት ኪሳራ ጥይት ካለ ዘረፋን መደፈርን መዘረፍን ፕሮፖጋንዳውን ለተጠበቀ ሆኖ መከላከል አትችልም ዋናው መፍትሄ ወደ ውጊያ ለመግባት ነው ወደ ውጊያ ሲገባ የሁሉም ትኩረት የራሱን ቦታ ማስፋት ማጥቃት መክፋት ስለሆነ ቤዚክ የሆኑ የህዝቦች መብቶች ይገፈፋሉ የኃይል 27 አመት ቢዘርፍ ቢገል ቢያጠፋ ለዚሁ ምክር ቤት እነሱ ነው ከየ የኢትዮጵያ ህዝብ ይቅርታ እንዲያደርግልን ጠይቃለሁ የኢትዮጵያ ህዝብም በዚህ አይታማም ስለእውነት እኮ ትቷል ቀርቷል እኮ ነገሩ ግን በእጅ ደም ሲኖር በእጅ ነገሽ ኖር አያስቀምጥህም
እንጂ በድለናል ይቅርታ አድርጉልን አሁን ወደ ልማት እንሂድ በሚለው ተስማምተን ነበር። ህዝቡ ጋር ለም ችግሩ እናንተ ጋር ለም ችግሩ ችግሩ ራሱ በዳዩ ነው። እኔ የቲፒኤልኤፍ ቁልፍ አመራሮች፣ ስራ አስፈጻሚዎች፣ ሽማግሌዎች፣ ማዕከላዊ ኮሚቴ አነጋግሬያለሁ ተደጋጋሚ ለምኛቸዋለሁ ባካችሁም ብዬ። በዛ ማለሳካ ሲለኝ አዲስ አበባ ውስጥ 30 40 50 የሚሆኑ ዋና ዋና ሀብታሞች ታዋቂዎች በሚስጥር ጠርቼ ሽምግልና ልኬያለሁ ባካችሁ ለምኗቸው እነዚህ ሰዎች ጥፋት ነው ኢትዮጵያ ማሸነፍ አይቻልም ፎርዛት ማተር ኢትዮጵያ ማሸነፍ አይቻልም ብቻ ሳይሆን ወደ ውጊያ የሚገቡ ከሆነ እናሸንፋቸዋለን እኛ የሚሊሻ ውጊያ እንዋጋም የሚለውን ጭምር ከውጊያው በፊት ሽምግልና ልኬያለሁ። ግን ይሄ ደሰ ሁሉ ዘደሶ ሲመለስ ያዝንልኛል በቃ እዛ ያለው ማይነካ ማይደፈር እንደፈለገ ማድረግ የሚለው ማይነካ ማይደፈር እንደፈለገ ማድረግ የሚችል እዚህ ያለው ደግሞ ምንም ማድረግ የማይችል አልጎ ስለሚያስብ እንደው ጥንቃቄ ብታረግ እንደው አታ ብታስብበት የሚል እንጂ በዚያ ሳይድ ጥፋት ሊመጣ ይችላል ለሚያስብ አልነበረም። ሁሉ ቀርቶ የአንድ ሀገር አምባሳደር ስሙን አልጠቅስም ግጭት ከመፈጠሩ በፊት ወደ መቀሌ ሄዶ ደብረፂዮን ያነጋግረዋል ባክን ዲስካሌት አድርጉት ይሄንን ጉዳይ ይቅር የግጭት ብሎ እና የመለሰለት መልስ አትቸገርኛ ሁለት ሳምንት ሶስት ሳምንት አይፈጅብንም ካሸነፍናቸው በኋላ ድርድር እናረጋለን የሚል እብሪት አደገኛ ነገር ነው። እብሪት ውድቀትን ትቀድማለች ትክክለኛ አባባል ነው። ግን ዲፒኤልኤፍ ላይ ብቻ አይደለም አሁን ያለን ፖለቲከኞችም ከእብሪት መጠበቅ አለብን። ለማንም የሚሰራ ፕሪንሲፕል ስለሆነ ዲፒኤልኤፍ ዝግጅቱ በሙሉ ውጊያ ነው፣ ዝግጅቱ በሙሉ ሰልፍ ነው፣ ዝግጅቱ በሙሉ መሳሪያ ነው፣ ዝግጅቱ በሙሉ ሽርጥ ነው እንደምታውቁት። ተው ይባል ቢለምን በጃላል የጦርነት ነጋሪት ይጎሰማል ይፎከራል። ልክ እንደ ጥሩ ነገር ጫዋታችን ነው ቀልዳችን ነው ድራማችን ነው ይባላል። ጦርነት ድራማ ለማንም ሆነ አይችልም። ለማንም ነፍስ ነው የሚበላው። የአንድ ሰው እናትና አባት ያለው የሆነ ሰው በዚያ ጉዳይ ውስጥ የተሳተፈ ቢሆንም በሱ መሞት በሱ መቁሰል ምክንያት ብዙ ቤተሰብ ለክፋት ለችግር የሚጥል ነው፣ ለሐዘን የሚጥል ነው። ጠቃሚ ነገር አይደለም። በዚህ ምክንያት ነበር ጦርነት እንዳይኖር ከፍተኛ ልመና እና እናንተም እንደው ይሄ መንግስት ለምምጣ በዛ እርምጃ ይወስድም እንዴ እናም ብላችሁ ተቆጡ የነበረው ማለት ነው። እርምጃ መውሰድ ይቻላል፣ ግን ሰው ነው የምንገለው፣ ሀብት ነው የምናወድመው። በዚህ ግጭት ምን ያክል ውድቀት እንደደረሰብን እኛ እናውቃለን። የቲፒኤልኤፍ የጦርነት ፍላጎት አሳዛኝ የሚሆነው ላለፉት 20 ዓመታት ዲፒኤልኤፍ ስልጣን ላይ ያለ የትግራይ ህዝብ 1.8 ሚሊዮን ህዝብ በሴፍቲ ኔት እየተረዳ ይኖረው 20 ዓመት። እዚህ ያለውን ትግራይ ውጭ ያለውን ትግራይ ሌላ ቦታ ያለውን ሳይሆን ትግራይ ክልል ያለውን ማውራቸው 1.8 የትግራይ ህዝብ በሴፍቲ ኔት የሚኖረው 20 ዓመት። ያው ከዛም ይቀነስበታል። ኮታም 3 ኪሎ ከሆነ 2 5 ከሆነ 4 እየሰጡ ይቀንሳሉ፣ ግን ሴፍቲ ኔት ነው። በዛ ላይ ኮሮና፣ በዛ ላይ አንበጣ፣ በዛ ላይ አርሶ አደሩ ያረሰውን የደከመበትን ሳይሰበስብ ውጊያ አይጀምርም። ሪስፖንሲብል ሰው ነው እዛ ያደርግም። እንደው ፈለገ ክፋት እንኳን ቢኖር ጊዜ መምረጥ ያስፈልግ ነበር። ዘ ሆሊ ክልሉ አመራር ጦር ሰባቂ፣ ግጭት ጨማቂ፣ የጦርነት ተንታኝ። ጦርነቱን ደግሞ እንደው በአካባቢው ብቻ አይደለም ሰፋ ያደረገ፣ እንትና ከፈለገ 10 ጊዜ ይምጣ እንትና 5 ጊዜ ይምጣ ብቻ ሳይሆን እኛ ከተነካን ሆርን ኦፍ አፍሪካ ትታመሳለች ትጠፋለች የሚለውን እነሱ አምነው ፈረንጅ አሳምነዋል። ፈረንጅም እንደዛ የሚያስበው ባይ ዘ ወይ። ግን ምስራቅ አፍሪካ የምትታመሰው መጀመሪያ የትግራይ ህዝብ ከተጎዳ፣ አማራ ከተጎዳ፣ ኦሮሞ ከተጎዳ በኋላ ነው። አንተ ሳትጎዳ ሌላ የሚታመስበት እድል የለም። ይሄ በዚያ በቃ እንዴ? ኢትዮጵያ ውስጥ በታሪክ ያነበብነው የሰማነው አንበሳ ገዳይ ብሎ ጀግና ሲፎክር ነው። ገበሬ ገዳይ ተፈጠረው ኢትዮጵያ ውስጥ
የሚያርሳ ሷደር የገደለ ልክ እንደ አንበሳ ገዳይ የሚፎክር ቀደም የኦነክሽኔ ጉዳይ ተነስተዋል። ኦነክሽኔ ሚባል ስም ትንሽ ያስቸግራል። ኦነግ ብዙ ጊዜ የኛ ስም አይደለም ስለሚል ግን የሸፈተው ኃይል ሽፍታው ላለፉት 20 አመታት የት ነበር ይሄ ሽፍታ? ለምንድነው አሁን የሚያደርገውን ነገር ያላደረገው? ከየት መጣ መስተራው? ትጥቁ፣ ገንዘቡ፣ ስልጣና የሚወስደው የት ነው? ይሄ ለኢትዮጵያ ህዝብ ግልጽ መሆን አለበት። በዚህ ውጊያ 300 የሚጠጉ የዚህ ሽፍታ አካላት ትግራይ ግንተናል እየሰለጠኑ ተረታታ ለሚወራ ፕራክቲካል ነው። ነገር ግን መስተካከል ያለበት የኦነክሽን ወይም ሽፍታው አማራ ብቻ ገደለም አደገኛ ነገር ነው። አደገኛ ነገር ነው። የኦነክሽን ከአማራ በላይ ያዋረደ ኦሮሞን ነው። ከነነፍሱ አቃጥሏል። 10-15 ምሽግ ውስጥ ጥሏል። በምዕራብ ወለጋ 3-4 ወር ስንዋጋ ከነሱ ጋር ነበር ውጊያ። ስልክ አልነበረም። በጣም የሚያሳዝነው ነገር ግን በወለጋ 3-4 ወር ስልክ መጥፋቱን አንድም የውጭ ሰው ኮምፕሌን አድርጎ ያውቃል? ለካ ትግራይ ብቻ ነው ሲጠፋ ችግር የሚፈጠረው። የወለጋው ችግር የለውም፣ ቢሞት ችግር የለውም፣ ስልክ ቢጠፋ ችግር የለውም። ኦነክሽኔ የኢትዮጵያ ጠላት ነው። ለኦሮሞ አይበጅ፣ ለአማራ አይበጅ፣ ለጉራጌ ለሰው ዘር አይበጅ። ምክንያቱም በሰላምናና ተወዳደርና አሸንፍ ሲባል የዚህ የጁንታ ቡችላ ሆኖ ገበሬ እየገደለ የሚፎክር ከሆነ ለሁሉም ጥፋት ነው። ጥቅም የለውም፣ ለራሱም ጥቅም የለውም። እንጂ የወለጋ ህዝብ መንገድ እንዳይሰራ ለማት እንዳይመጣ ስቃይ ውስጥ እኮ የነበረው አንድም ሰው አልተናገረለትም። ከውስጥም ከውጭም አይቶ አይቶ ነው በቃኝ ብሎ ራሱ አግሬሲቭ ሆኖ ይሄን ኃይል የገፋው። እና ለአማራ ብቻ ሳይሆን ለሁሉም የኢትዮጵያ ህዝቦች የማይበጅ ነው። ወለጋ ውስጥ የሞቱ የአማራ አርሶ አደሮች አማሮች አይደሉም፣ የኦሮሞ አካሎች ናቸው። ኦሮሞን አምነውና ወደው ከኦሮሞ ህዝብ ጋር ተዋደው ተጋብተው የሚኖሩ አካል ናቸው። እነሱም መግደል ፕራይመርሊ ኦሮሞ መግደል ነው። ማንም ዝም ብሎ ወደ ሰው አካባቢ አይሄድም ካልወደደ ካልተማመነ። ለመዝናናት እንኳን ቦታ ይመረጣል፣ እንኳን ለኑሮ። በኦሮሚያ ውስጥ የሚኖር ማንኛውም ሰው ሲሞት ፕራይመርሊ ኦሮሞ ነው የተጎዳው። እነዚህ ኃይሎች የሁላችን ጠላቶች ናቸው። እነዚህን ኃይል ካደረግን በኋላ ጉዳዩን ቀጥታ የአማራና ኦሮሞ ካደረግነው የጠላት ፍላጎት ማሳካት ነው። ለአማራም ለኦሮሞም ጠላት ነው ብለን በጋራ ምን ቆም፣ ለጉራጌም ለወላይታም ጠላት ነው ብለን በጋራ ምን ቆም እንኳን እናጠፋዋለን። ሩም አንስጣቸው። ትግራይ የተፈጠረው ችግር እነዚህን አይነት ቡችሎች በየቦታው ፈጥሮ ገበሬ እየገደለ የሚፎክር ኃይል መፍጠር ብቻ ሳይሆን አሁን ትግራይ ውስጥ ሰው ይታፈናል፣ ሰው ያፈናሉ፣ ሰው ይገላሉ። አንዳንዴ የሚረሳ ይመስለኛል 100,000 200,000 ወታደር አለኝ ብሎ ትግራይ የነበረው ኃይል ሲፎክር እኛ 200,000 እንኳን አልገደልንም ተበተነ እንጂ ከየቤቱ እየወጣ እንደሚገል ከየቤቱ እየወጣ ጥፋት እንደሚያደርግ። ሌላው ቀርቶ ለእርዳታ የሚሰማሩ ሰዎች ይታፈናሉ፣ ይገደላሉ፣ እርዳታ እንዳይሰጡ ማለት ነው። ከዚህ ቀደም ካደረጉት ጥፋት በላይ አሁን ትግራይ ውስጥ ነገር ተረጋግቶ ስራ እንዳይሄድ የሚያደርግ ሁኔታ አለ። በትግራይ ብቻ አይደለም፣ ቀማንት ላይ ይሞከራል፣ አሁን ከሚሴ ይሞከራል፣ አንዳንድ ቦታ ይሞከራል። ግን ከአጥፊዎቹ በላይ ያን የጥፋት ሐሳብ ተሸክሞ ወስዶ አሁን ቀደም ስለ ከሚሴና ስለ አማራ ተነስተዋል። እዛ ያለው ህዝብ የወሎ ክፍለ ሀገር ህዝብ ነው። የፌደራል ስርዓት የሚባል ሲመጣ ነው አማራ ክልል ምናምን ልዩ ዞን ተባለ እንጂ የወሎ ክፍለ ሀገር ህዝብ ነው። በወሎ ውስጥ የተወለደ የተጋባ ከኔም ከናንተም በላይ አብሮ የኖረ ህዝብ ነው። እኛ እኮ ነን እንትን ዞን ነን እንትን ምናምን ያልነው እንጂ ሰከን ብለን ብናይ ጥሩ ነው። አያዋጣም። የሰው ደም እንደፈለግን እያፈሰስን አያዋጣም።
እና ኦሮሞም ይሁን አማራም ይሁን ሰው አይሙትብን እኛ ሰው አልተረፈብንም በረሃብ የሚሰቃየው አንሶ በእኛ ፖለቲካ ሹክቻ ምክንያት ሰው እንዲሞት ማድረግ ተገቢ አይደለም የሚለው ማይጥሩ ነው ወደ ትግራይ ለመመለስ ብዙዎች የደረሰብንን በደል ያወቁም ሊክዱ ይፈልጋሉ በዛች በአንድ ቀን ጀምበር ትግራይ ውስጥ 200 ቦታ 200 ሳይት አቴ ታይም ነው ጁንታው በሰሜን ጥቃት የፈጸመው አንድ ቦታ አለም 200 ቦታ አንድ ጋንታ አንድ ኃይል አንድ ሻምበል ያለበት በሙሉ ተመርጦ በአንድ ጊዜ ውስጥ 200 ቦታ ላይ ጥቃት ተፈጽሟል አሁን ይሄ ድንገት ምናምን በጣም ኮርጋናይዝድ የሆነ ስራ የተሰራ በዚህ ውስጥ ከ7000 በላይ ቤታቸው ሚስታቸው ጋር የተኙ በየከተማው የተኙ ባለስልጣናት ማረክተኛ ሰዎች አላፊዎች ብዙዎች ተይዘዋል ጀነራሉን ጨምሮ መቀሌን ስንይዝ እንኳን ከ1300 በላይ ኦፊሰሮች እኛ እጅ አልገቡም በጁንታው ተይዘው በመቶ ኪሎ ሜትር በእግራቸው ጫማቸውን አውልቀው እንዴት ይደረግ ነበር ጉዳዩ በዚህ አላበቃም ሰሜን እዝ ናጥቅቶ ምናምን ችግር አልነበረውም ግን ሀገራዊ እንዲሆን አማራ ክልል ጥቃት የጀመረው ማን ነው ይሄ እኮ ለማንም ኢትዮጵያዊ ግልጽ እኮ ነው በአማራ ክልል ላይ ጥቃት የጀመረው ይሄ ኃይል ነው ሰሮቃ አቅራቅ ከሰማችሁ አማራ ክልልን መጀመሪያ የተጠቃው ናግባበት ተብሎ ማለት ነው ወደ ጦርነቱ በሀገር ደሞ እንዳይቀር ኤርትራ ሮኬት የተከሰው ማን ነው ሪጂናል ይሁን አሁን ስለ ኢንፍራስትራክቸር ብዙ ይነገራል የጎንደርን ኤርፖርት የባህር ዳርን ኤርፖርት በሮኬት ማጥቃት በምን ሳይንስ ጀስቲፋይ ይደረጋል እኛ ትግራይ ላይ የተዋጋን አክሱምና መቀሌ ኤርፖርት አላጠቃን ከባድ መሳሪያ ለመተኮስ ሮኬት የሚባል የኢትዮጵያ መከላከያ ሰራዊት የተኮሰው መቀሌን ይዘን ወደ ተከዜ በረሃ ከሄዱ በኋላ ሮኬት የሚባል አልተጠቀምንም እያለን አልተጠቀምንም እኛ ኢንፍራስትራክቸር እንደ እንትን ነው የተሸነሸነው ይሄ ብቻ አይደለም ከ10000 በላይ እስረኛ መቀሌ ብቻ በነገራችን ላይ በድፍን ትግራይ ከ30000 በላይ እስረኛ ተፈቷል ይሄን እኮ ድሮ አናቅም እኛ ሰው ንይ ሲታጎር እንደነበረም አናቅም መቀሌ ብቻ ከ10000 በላይ እስረኛ ፈቷል እስረኛው ይዘርፋል እነሱ ዝራጅ ይዘርፋል መከላከያም የሚያበላሸው ነገር አለ ሌሎች ኃይሎችን ተጨማምሮ ህዝባችን ጉዳት ላይ ነው ያለው የዚህ ሁሉ ጉዳት መነሻ irresponsible የሆነው ኃይል ቢሆንም ገፈቱን ምስኪኑ ህዝብ ነው እየቀመሰ ያለው ይህ ህዝብ 1.8 ሚሊዮን ህዝብ በሴፍቲ ኔት እየኖረ ተጨማሪ እዳ አይገባውም ነበር አይገባውም ለትግራይ ህዝብ ጦርነት ግጭት አይገባውም የተሸከመው ጁንታ ኃይል በእጁ ላይ የነበረው ደምና ኃጢአት አስክሮት ተጨማሪ እዳ መጣ ይሄ ያስከተለው ኮንሲኩዌንስ በጣም ብዙ ነው የኛ የህግ ማስከበር ዘመቻ 3 የተለዩ አላማዎች አሉት በግልጽ አላማ ላይ የተመሰረተ ነው አንደኛው ወንጀለኞች በሺ የሚቆጠር 20 አመት ህዝቡን የተጠበቀ በማያቀው በማያገባው ምክንያት በዘሩ ምክንያት ብቻ ያሰሩት የጨፈጨፉት በየቦታው አስክሬን የጣሉትን ሰው የፈጸሙበትን ወንጀል በኢትዮጵያ ህግ መሰረት ስለሚያስጠይቅ እጃችሁን ለመንግስት ስጡ ለህግ ስጡ ነው ያለው ለህግ የሰጡ ሰዎች እኮ እንደምታውቁት አልብሰን አብልተን አሁን አባይ መስላሉ እኮ ለህግ ስጡና ህግ ይዳኛችሁ ነው ያለው ህግ የፈለገውን ያድርግ ስለያዝን እንግደል አላልንምኛ አንዱ ወንጀለኞች ለህግ ማቅረብ ሁለተኛው ታጋቾች ማስፈታት ነው ኢትዮጵያን አምነው ለኢትዮጵያ ክብር ከሀገራቸው ተፈናቅለው 20 አመት ምሽግ ላይ ያሉ ሰዎች ባልጠበቁት መንገድ ከጀርባቸው ተመተው በሺ የሚቆጠር ኦፊሰር ታፍኖብናል የትኛው ሀገር ነው የራሱን ዜጋ ለማስለቀቅ ጥረት የማያደርገው
አሁን እንደሚፎከረው እኮ አይደለም። ማንንም ሰው የራሱ ኦፊሰር በያዘበት ታጋጅ ነጻ ለማውጣት በብዙ ኦፕሬሽን በእስራኤል አይተናል፣ በተለያዩ አግራት ይሰራል። እኛ ግን 1000 ምናምን ኦፊሰር ጀነራል ጨምሮ ነው ያለው። ሁለተኛው ዓላማ እነሱ ማስፈታት ነው። ሶስተኛው ዓላማ ህዝባችን ስለሆነ ይሄ ክልል ኢንትሪ ማስተዳደር ኖሮት ቤዚክ ሰርቪስ እየሰጡ መንግስት ሆኖ ወደ ምርጫ ሄዶ ራሱ የሚፈልገውን ኃይል በመርጫ መምረጥ ነው። በመጀመሪያው ዓላማ ላይ በርካታ ወንጀለኞች ይዘናል። እንደምታቆት የቀሩ ወንጀለኞች አሉ። የቀሩ ወንጀለኞችን ከአጠቃላይ ኦፕሬሽን ጋር ለማያያዝ የሚሞክር ኃይል አለ። ስህተት ነው። አፍጋኒስታን ላይ አልቃይዳን ሲደመስስ የአሜሪካ ጦር ቢላደን ለመያዝ ግን አመታት ነው የወሰደበት። አፍጋኒስታን ላይ ጦር ማፍረስና ቢላደን መያዝ ለየብቻ። እኛ ይሄ ኃይል እንደ ኢንስቲትዩሽን የሚያደርገውን ነገር አጥፍተናል። ግለሰቦች ይፈልጋሉ፣ ሲገኙ ለህግ ይቀርባሉ። ታጋሽ ማስፈታት 100% ኦፊሰሮቻችን አስፈተናል። አዋርደው ገለው ይጣላቸውን ቀብረናል። የተዘረፈው መሳሪያ ቁጥር ስፍር የለውም። ባለፈው አንስቼላችኋለሁ። አስመልሰናል። የተሳካ ነበር። ሶስተኛው ኢንትሪ አድሚኒስትሬሽኑ ኦልሞስት በሁሉም ወረዳ በሁሉም ዞን ኢንፍራስትራክቸር ዘርግቶ ሰርቪስ ለመስጠት ጥረት እያደረገ ነው ያለው። ይሄ አድሚኒስትሬሽን መታገዝ አለበት። ህዝቡ ማገዝ አለበት። ፌደራል መንግስት ማገዝ አለበት። ክልሎች ማገዝ አለባቸው። ምናገዘው ለህዝባችን ስንል ነው። ህዝቡ እስካላገዘው ይጎሳቀላል። ቤዚክ ሰርቪስ አያገኝም። ይሄ እንት አድሚኒስትሬሽን ግን የሁል ጊዜ አይደለም። ምርጫ እስኪካሄድ የተከበረው ምክር ቤት እንዲገነዘብ ምፈልገው በዚህ በኢንትሪም አድሚኒስትሬሽን በትግራይ ክልል ካሉ የሚፎካከሩ ፓርቲዎች ውጪ አንድ አማራ፣ አንድ ኦሮሞ፣ አንድ ጉራጌ የተቀላቀለ የለም። የትግራይ ህዝብ ራሱን በራሱ የማስተዳደር መብቱን